ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ እንግዲህ እኔ ጆኒ ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ዚቲ ራውተር ላይ እንዴት ኮንፊግሬሽኑን በባካፕ ወይም በፍላሽ ወይም በስቶሬጅ ማስቀመጥ እንዴት እንደምችሉ እሱን ለማሳየት ነው። እንግዲህ ይሄ ለመጀመሪያ ሪሴት ከመሆኑ በፊት የሚጠቅማችሁ ባካፕ ነው ማለት ነው። ኮንፊግሬሽን ራውተራችሁ በስህተት ሪሴት ከሆነባችሁ በዚህ ባካፕ ተጠቅማችሁ ኮንፊግሬሽኑን በቀላሉ መመለስ ትችላላችሁ ማለት ነው። ብዙዎቻችሁ ኦንላይን በቴሌግራም እና እንደዚሁም ዩቱብ አይታችሁ ብዙ ጊዜ ስለምትጠይቁኝ በዚህ መንገድ ለራሳችሁ ኮንፊግሬሽኑን በቀላሉ ምንም ብዙ ስቴፕ ሳይፈጅባችሁ በቀላሉ ባካፕ ማድረግ ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾቼ፣ ለቻናል አዲስ የሆናችሁ ሰዎች ቻናል ሰብስክራይብ ማድረግ እንዳትረሱ። እንግዲህ ቀጥታ ወደ ቪዲዮችን እንገባለን ማለት ነው። በጣም ይጠቅማችኋል። እስከ መጨረሻ ተከተሉኝ፣ የሚጠቅማችሁ ቪዲዮ ነው። እንግዲህ ዚቲ ራውተር ብዙዎቻችሁ እንግዲህ በጣም የዚቲ ራውተር ተጠቃሚ ናችሁ። እንግዲህ ቪዲዮ በብዛት ያየሁት ነው። ብዙ ተጠቃሚ የዚቲ ራውተር ነው ማለት ነው። በዚህ መንገድ እንግዲህ በዚሁ አጋጣሚ እንዴት ስታተሱን የላይን ኳሊቲውን እንዴት ማየት እንደምችሉ አሳያችኋለሁ። መጀመሪያ ዋይፋይ ጋር ካገናኛችሁት በኋላ መቶ ዘጠና ሁለት እዚህ ጋር እንደምታዩት 192 192 168.1.1 አድርገን ሰርች እናደርጋለን ማለት ነው። እዚህ ጋር እንደምታየው 192 168.1.1 የሚለውን ክሊክ እናደርጋ እንጽፋለን። እሱን ከጻፍ ነው በኋላ አድሚን አድሚን የሚለውን ብዙዎቻችሁ ታውቃላችሁ። አድሚን አድሚን ነው በስሞል ትጽፋላችሁ። አድሚን አድሚን የሚለው አድሚን አድሚን የሚለውን እዚህ ጋር እንጽፋለን ማለት ነው። እዚህ ጋር እንደምታየው እዚህ ጋር አድሚን አድሚን የሚለው እዚህ ጋር እንጠቀማለን። አድሚን አድሚን የሚለውን እንጽፋለን። ዩዘር ኔምንም ፓስወርድንም በስሞል አድሚን አድሚን እናደርጋለን። እንግዲህ ስታተሱን ለማየት እንግዲህ የላይን ኳሊቲ ውስጥ ኢንተርኔታችሁ ሜይ ቢ ስፒዱ በጣም ሊቀንስባችሁ ይችላል። በመጀመሪያ ላይ ቼክ ማድረግ ያለባችሁ ነገር የላይን ኳሊቲውን እንግዲህ ከቴሌ የተዘረጋላችሁ መስመሩን ቼክ ማድረግ አለባችሁ። እሱን ደግሞ እንዴት ቼክ ታደርጋላችሁ? ስታተስ የሚለውን ትመርጣላችሁ። ስታተስ ስር ደግሞ ዲቫይስ ኢንፎርሜሽን ኔትወርክ ኢንተርፌስ የሚለውን እዚህ ጋር እንደምታዩት እዚህ ጋር ኔትወርክ ኢንተርፌስ የሚለው እዚህ ጋር እናገኛለን። ኔትወርክ ኢንተርፌስ ስር ደግሞ ኤዲሲኤል የሚለው አለ። ኤዲሲኤል የሚለውን ላሳያችሁ። ሲ ኤዲሲኤል ማለት ቺን እንመርጣለን። በመጀመሪያ ኢንተርኔት ኢንተርፌስ ኢንተርኔት ኢንተርፌስ ክሊክ አድርጋችሁ በኋላ ኤዲሲኤልን ክሊክ እናደርጋለን። እንግዲህ እሱን ካረግነው በኋላ ኤዲሲኤል የሚለው ላይ እንመጣለን። ኤዲሲኤልን ክሊክ ስናደርገው እነዚህን ነገሮችን ያሳየናል። እነዚህ ናቸው ማለት ነው። የላይን ኳሊቲውን የላይን ኳሊቲያችን እንዲኬት የሚያደርገውልን አክቹዋል ሬት ሰንላብ ሬት የሚለው አለ። ለምሳሌ እዚህ ጋር እንደምታዩት 11132 የሚል አለ። እንደዚሁም ዳውን ስትሪሙ ደግሞ ወደ 24000 ነው ማለት ነው። በጣም አሪፍ ላይን ኳሊቲ ነው። እንግዲህ ይህንን ኢንተርኔታችን በጣም በፍጥነቱን ይወስናል ማለት ነው። ይሄ በጣም የወረደ ከሆነ የኢንተርኔታችሁ ላይን ኳሊቲ በጣም እየወረደ ይሆናል ማለት ነው። ይህንን ቼክ ማድረግ አለባቸው። ኢንተርኔታችሁ ስፒድ ሲቀንስ መጀመሪያ እንደዚህ ነው ስታተሱን ቼክ የምታደርጉት። እንቀጥላለን። እንግዲህ አሁን እኔ ዛሬ ማሳየት የፈለግኩት እንዴት ባካፕ እንዴት እንደምታደርጉ ነው። ቪዲዮውን ኮንፊግሬሽኑን እንዴት አስቀምጣችሁ ሌላ ጊዜ ሜቢ ሪሴት ከሆነባችሁ እንዴት መጠቀም እንደምትችሉ ነው ማሳያችሁ። ይሄ የስታትሱ
እንትን ነው ማለት ነው። የስታተስ እንዴት እንደምታይ ዘዴ ነው። አፕሊኬሽንን ክሊክ እናደርጋለን። አፕሊኬሽን ክሊክ ካደረግነው በኋላ አፕሊኬሽን የሚለውን እዚህ ጋር እናገኛለን። አፕሊኬሽን እንግዲህ አሁን ፍላሽ ወይም በፍላሻችሁ መውሰድ ትችላላችሁ። ማነው ፍላሽ ራውተሯ ፍላሽ ስለምትቀበል ፍላሽ ሰክተ ነው በፍላሽ ወደ ባካፕ ማድረግ እንችላለን ፋይሉን ማለት ነው። እንግዲህ አሁን ፍላሽ ካልሰካ ነው ደግሞ በቀላሉ በኮምፒውተራችን ወስደን ኮምፒውተራችን ላይ ያስቀምጠ ነው። ከዛም በኋላ መልሰን ደግሞ ባካፕ እናደርጋለን ማለት ነው። ሜይ ቢ ራውተሩ ሪሴት ከሆነብን እዚህ ጋር እንደምታዩት አድሚኒስትሬተርን ክሊክ እናደርጋለን። አሳያችሁ አድሚኒስትሬተር የሚለው አለ እዚህ ጋር አድሚኒስትሬተር። ከዛ አድሚኒስትሬተር ስር ደግሞ ዩዘር ማናጅመንት የሚል አለ። ዩዘር ማናጅመንትን ክሊክ ስታደርጉት ፕሊዝ ሴሌክት የሚለው አለ እዚህ ጋር እዚህ ጋር እንደምታዩት እዚህ ጋር እንደሚታየው ቹዝ ማድረግ አለብን ማለት ነው። ቹዝ እናደርጋለን። ቹዝ እንግዲህ አሁን ይህንን አድሚን ለመቀየር ነው። እኛ ፍላጎታችን አሁን ባካፕ ማድረግ ስለሆነ ባካፕ ለማድረግ ስለሆነ እንግዲህ እናንተ እዚህ አጋጣሚ ልናግራችሁ የምፈልገው እዚህ ጋር ሪቡት እና ሪስቶር ዲፎልት የሚል አለ። በስተት ሪስቶር ዲፎልት ካደረጋችሁ ለምሳሌ እዚህ ጋር በስተት ይህንን ሪቡት እንኳን ችግር የለም። ሪቡት ማለት ራውተሩን ሪስታርት ማድረግ ማለት ነው። ግን አሁን እናንተ ይህንን ከተጠቀማችሁ ሪስቶር ዲፎልት የሚለውን ከተጠቀማችሁ እንዳለ ሲቲንጉን ታጠፋላችሁ ማለት ነው። ይህንን በጣም መጠንቀቅ አለባችሁ መጠንቀቅ አለባቸው። ይህንን ክሊክ ማድረግ የለባቸው። ሪቡት የሚለውን ራውተሩን ሪሞትሊ እናንተ ምንም እዛ ፊዚካሊ እዛ ራውተሩ ላይ ክሊክ ስታደረጉ በቀላሉ ሪቡት ማድረግ ትችላላችሁ፣ ወይም ኦን ኦፍ ማድረግ ትችላላችሁ። በዚህ መንገድ ሪቡት ማድረግ ትችላላችሁ ማለት ነው። እንቀጥላለን። ይሄ እንዴት ሪቡት እንደምታደርጉ ነው። ሲስተም ማናጅመንት ነው። አድሚኒስትሬተር ውስጥ ብዙ ነገሮችን ታገኛላችሁ ማለት ነው። እና እንቀጥላለን። እንግዲህ ባካፕ ለማድረግ ደግሞ አድሚኒስትሬቲቭ ስር ውስጥ የምታገኙት ሲስተም ማናጅመንት የሚላል ዲፎልት ኮንፊግሬሽን የሚል ሶሪ ሲስተም አድሚኒስትሬተር ስር ውስጥ አድሚኒስትሬተር ስር ሲስተም ማናጅመንት አለ። ዩዘር ኮንፊግሬሽን ማኗል የሚል አለ። እቺ ማለት ነው። እቺን ትመርጣላችሁ። ዩዘር ኮንፊግሬሽን ማናጅመንት እሱን እንመጣለን። እንግዲህ እዚህ ጋር ባካፕ ኮንፊግሬሽን ኮንፊግሬሽኑን ባካፕ ማድረግ ከፈለጋችሁ ባካፕ የሚለውን ትመርጣላችሁ። ባካፕ ባካፕ አድርገን እናስቀምጣለን። ባካፕ ኮንፊግሬሽን የሚለውን ሪሴት ከመሆኑ በፊት ባካፕ እናደርጋለን። ባካፕ እናስቀምጣለን። ባካፕ ካደረግነው በኋላ ደግሞ ይህንን መልሰን ደግሞ ሪስቶር ኮንፊግሬሽንን እንሰራለን ማለት ነው። ቼዝ ፋይል የሚለውን እንግዲህ ዴስክቶፕ ላይ አስቀምጠን ከሆነ በኮምፒውተራችን የምንሰራ ከሆነ ቼዝ ፋይል እንለዋለን። ፋይናሊ ፋይሉን ከመረጥ ነው በኋላ ፋይሉን ከመረጥ እስቲ ለምሳሌ እኔ ስላስቀመጥኩኝ እንግዲህ ፋይሉን ላስቀምጥ። መጀመሪያ እንግዲህ ባካፕ የሚለውን ክሊክ እንዳደረግኩት ኮንፊግ የሚለውን ያመጣልኛል፣ ዳውንሎድ ያደርግልኛል። ራሱ ኮንፊግ የሚለውን ዳውንሎድ ያደርግልኛል። ይህንን ፋይል ወደሚመቸኝ ቦታ ወይም ወደሚታየኝ የማስቀምጠበት ዳውንሎድ ውስጥ ነው የሚያስቀምጥልኝ። ከዳውንሎድ ውስጥ እኔ ኮንፊግ የሚለውን ፋይል ውስጥ
የሚለዋል እንግዲህ ዲስክቶፕ ላይ ያስቀምጥ ኮንፊግ ዶት ቢን የሚለውን ይሄ ባካፕ ነው ማለት ነው። ባካፕ የተደረገ ነው፣ ኮንፊግሬሽኑ ባካፕ ተደርጓል። እንግዲህ ይህንን ፋይል መልሼ አፕሎድ አደርገዋለሁ። አድርጌው እንግዲህ ወደ ሴቲንጉ እመለሳለሁ። ቼዝ ፋይል የሚለው አለ፣ ቼዝ ፋይል የሚል አለ። ቼዝ ፋይል ከመረጡ ይበላል ይሄ ማለት ነው። ቼዝ ፋይል ባለው ፋይሉን ፋይልን መርጠዋለሁ። ኮንፊግ ቢን ብዬ ቅድም ሴቭ ስላደረግኩኝ እሱን እፈልገዋለሁ። የውጭ ማለት ናት። ኮንፊግ ቢን የሚለውን ይሄንን እመርጠዋለሁ። እሱን መርጬ ኦፕን ይለዋለሁ። ከዛ ሪስቶር የሚለውን ሪስቶር የሚለውን ያን የሚታየው ሪስቶር የሚለውን ይሄ ማለት ነው። ይሄ ሪስቶር የሚለውን እጠቀማለሁ። እንግዲህ ኮንፊርም እናደርገዋለሁ። ኮንፊርም የሚለውን ይጠይቀኛል። ኮንፊርም ክሊክ አደርጋለሁ። እንግዲህ ራውተሩ ሪቡት አድርጎ እስከሚነሳ እጠብቃለሁ። እንግዲህ ራውተሩ አፕሎድ እያደረግልኝ ነው ማለት ነው። ኮንፊግሬሽኑን ሜቢ ሪሴት ሆነብኝ ከሆነ ለራሱ ይመልሳል ማለት ነው። ኮንፊግሬሽኑ እንግዲህ ሰክሰስፉሊ አሁን ራውተሩ ሪቡት አድርጎ እስከሚነሳ የተወሰነ ደቂቃ ወይም ሴኮንድ መጠበቅ አለብን። እንግዲህ ይህ ኮኦፕሬሽን ሰክሰስፉሊ ኮምፕሊትድ እያለኝ ነው። እንግዲህ ራውተሩ እስከምትነሳ ጠብቃለሁ። ጨርሷል። እንግዲህ ራውተሩ እስከምትነሳ ጠብቃለሁ። ይሄ ተመልሶልኛል። እንግዲህ ኮኔክት አደርጋለሁ ማለት ነው። እንግዲህ ራውተሩ ሰክሰስፉሊ ኮንፊግሬሽኑ መልሶልኛል ማለት ነው። እና በቀላሉ እንደዚህ አሁን ኢንተርኔቱን ደግሞ ኢንተርኔት ቴስት ማድረግ ከፈለጋችሁ ፋስት ዶት ኮምን መጠቀም ትችላላችሁ። እኔ ፋስት ዶት ኮም እጠቀማለሁ። ሌላም ደግሞ 10 10 አራት ጊዜ ዶትሮት እያደረጋችሁ እሱንም መጠቀም ትችላላችሁ። ኢንተርኔቱን ኤግዛክት እንትን ስፒዱን ለማግኘት ማለት ነው። እንግዲህ አሁን ለምሳሌ ፋስት ዶት ኮም ኢትዮጵያ ውስጥ ሰርቨር ውስጥ ኢትዮጵያ ውስጥ ስላልሆነ ብዙ ጊዜ ኤግዛክት እንትን ላይነግረን ይችላል። እኔ 10 አራት ጊዜ ዶትሮት እያደረጋችሁ እሱን በተጠቀሙ አሪፍ ነው። እሱን እመክራቸዋለሁ። እና ኢንተርኔት እንደዚህ ነው ቴስቱንም ቼክ የምታደርጉት። እንግዲህ የዛሬ ፕሮግራም ይሄን ይመስላል። ይሄ 10 10 ዶቱ በቀላሉ በዚህ የሌብሪ የሚባል ስፒድ ቴስት ነው። በዚህም መጠቀም ትችላላችሁ ማለት ነው። እንግዲህ እዚህ ጋር እንደምታየው ሌብሪ ማለት እንግዲህ ይሄ ነው። ይሄንን ሰርች ታደርጋላችሁ፣ በዚህ ኢንተርኔት ቴስት ማድረግ ትችላላችሁ ማለት ነው። በዚህ መንገድ ነው እንግዲህ ባካፕ ኮንፊግሬሽኑን ባካፕ ማድረግ እንደምንችሉት ዚቲ ራውተር ላይ በዚህ መንገድ ነው የምትጠቀሙት ማለት ነው። ውድ ተመልካቾቼ ሌላ ራውተርንም ይዤላችሁ እመጣለሁ። ቪዲዮ ከተመቻችሁ ሰብስክራይብ ማድረግ ላይክ ማድረግ እንዳትረሱ። እንደዚሁም ቻናሌን ሰብስክራይብ አድርጉ። እንግዲህ በሌላ ፕሮግራም እስከምንገናኝ በሰላም ቆዩልኝ። ባይ ባይ።